شجر كافيه شجر كافيه شجر كافيه دكتور يوناس اشني بزي عامت بماكاناري انستيتوت اوف سوشيال ريسيرش اماكانينت يتاتمو مصحفو سليفز اوف ستيت انتلكتشوالز اوف ديفلوبمنت جينولوجي اوف ديفلوبمنت ان ايثيوبيا نو انغدي يزاريو يشجر كافيه ويت رساچن لو ويتو مصحفون دراسي يوناس اشنين انديون بمصحفو لاي باديس ابا يونيفرسيتي مصحفون بميملكت صوف ياقربون سمين حياليوننا انديهم ويتون يمرراچون ኤልሳቤት ወልደ ጊዮርጊስን ጋብዘናል ሁሉም ፒኤችዲ ያላቸው ሁላችሁም ስለመጣችሁ በጣም አመሰግናለሁ ይህንን መጽሐፍ ለዚህ ውይይት የመረጠነው ዶክተር ዮናስ የሸገር ካፌ ደንበኛ ስለሆነ አይደለም መግቢያና መደምደሚያውን በጨረፍታ እንደተመለከትኩት መጽሐፉ የታተመው በማካራሬ ዩኒቨርሲቲ አማካኝነት ነው ይሄንንም ልብ በሉ ዶክተር ዮናስ ተከታታይ መንግስታት ባካሄዱት የስልጣኔ ልማትና የማህበራዊ ለውጥ የማምጣት ሙከራዎች በኢትዮጵያ የጌታ ባሪያ የጌታ ሎሌ በአገር ባላገርና ዜጋን የሚከፍለው የኃይል መዋቅር በፖለቲካ ስርዓቱ ግንባታም ሆነ በማህበረሰቡ አወቃቀር ላይ ለውጥ ያለማምጣታቸው የዛሬም ችግራችን ነው የሚል መስሎኛል እስቲ ኤልሲ መግቢያ ስጭበት ቢዮናሽ ነው እንግዲህ ያሬ ቢዮን የሚናገረው ከዚህ በጣም ብዙ ነገር ለሚታችና ለሚነካ ማለት ነው ዋናው ደግሞ ይሄ ቅድም ያልሽ ሁሉም ዶክተሮች ናቸው ያልሽ ምሁራንም ላይ የሚታቸው ነገር አለ የምሁራን አመጣጥ ይሄ ሀገር ምሁር ማለት ምንድነው ምናም የሚለውንም ሽኑም ሻፋ አድርገን እንነጋገርበታለን ግን ዋናው የመጽሐፉ ቅኝት የሀገረ መንግስት ግንባታና የፖለቲካ ማንነት ፖለቲካል ሳብጀክቲቪቲ የሚለው ሲሆን የሀገረ መንግስት እንዴት ማንነት እንደሚገነባ ነው ዋናው የመጽሐፉ ቅኝት ይሄንን መነሻ አድርጎ የሀገረ መንግስት ግንባታ ስቴት ፎርሜሽን የምንለው ባርነት ወይም የጌታና የሎሌ ግንኙነት ስሌቨሪ የሚለው እና ናሽናሊዝም ብሔርተኝነት ልለው አልፈልግም ግን ናሽናሊዝም እና ልማት ወይም ዲቨሎፕመንት ላይ ያተኩራል መጽሐፉ በአጠቃላይ ይሄን ሲመለከት እንግዲህ የመጀመሪያው መጽሐፍ በተለይ ባርነትና የሀገረ መንግስት ግንባታ ላይ ይሆናል እና ይሄ የምመለከተው የሚለው በረጅም ወይም in the long durée ሚለዋል in the long durée ከመካከለኛው ዘመን ጀምሮ እስከ አሁን ባለንበት ዘመን ድረስ ለምሳሌ ታሪክ እንዴት እንመለከተዋል ይሄን በተመለከተ ሚለው ይሆናልና long durée የምትለው በተለይ በደንብ መብራራት ያለባት ይመስለኛልና long durée ላይ ብንጀምር ጥሩ ነው እሺ ባጭሩ አንዱ የሰነዘዴው የመጽሐፉ ሲጻፍ ወይም የጥናቱ አንዱ ሰነዘዴ long durée የሚባለው ይሄ ረጅም የጊዜ ማዕቀፍን ወስዶ በተለምዶ social science ውስጥ ያሉ ፔሪዳይዜሽን ወይም የጊዜ ክፍፍሎችን ለማለፍ አልፎ ረጅሙን የዘመን ውስጥ ያለ የታሪክ ዑደትን ለማየት የሚመለከትበት የስነ ዘዴ አይነት ነው። ምናየው ኢቨንቶችን ወይም ኤፒሶዶች ወይንም እነዚህ ክስተቶችን ሳይሆን ክስተቶች ለምን ይመጣሉ? ከክስተቶች ጀርባ ያሉ መዋቅሮች ምን ይመስላሉ? የኃይል የማህበረሰብ ኃይል የፖለቲካ ኮሚኒቲ ሲሰራ የሚፈጥራቸው ወይም በአለምም ደረጃ ከአለም መዋቅር ጋር አብሮ ተሳስሮ አገረ መንግስቶች ሲሰሩ የሚቆዩ መዋቅራዊ ጉዳዮች ለማጥናት ወይም ስትራክቸርን ለማጥናት እንደዚህ አይነት ስነዘዴዎች ስለሚጋብዙ ነው። ብዙ ጊዜ እንደምናስበው የኢትዮጵያ አብዛኛው የኢትዮጵያ ሂስቶሪዮግራፊስ ስንገባ በአብርቬትር ታይም ነው የተሚሰራ። ሞደርን ይባልና ከቴድሮስ ጀምሮ ሁሉም ፈረንጆች እዛሽ ከኢንትሮዳክሽን ጽፈው ዘለው የሆነ ፒሪየድ ላይ አንድ ነገር ተንትነው ይወጣሉ። ያ ትንተና ደግሞ የኛን ህይወት የኛን ፖለቲካ ያገሪቱንም የህዝቡን ያገረ መንግስትና የማህበረሰብ ግንኙነት መልሶ በፖሊሲ በመን ተጽኖ ሲያደርስበት እናያለን። እና ሙከራውን ያደረኩት ምንድነው እስቲ ረጅሙን በተለይ ይሄ ሞደርን የምንለው ዘመናዊ ያገረ መንግስት ከቀድመ ዘመናዊ የሰሶ የማህበረሰብ ያገረ መንግስት የፖለቲካ ማህበረሰብ ምስረታዎች ጋር ያለው ትስስርና ልዩነት ግንኙነት ምንድነው የሚለው ለማወቅ ይሄንን ረጅሙን መነጽር ለማድረግ ነው የሞከርኩት ሎንግ ዱሬ የሚባለው ረጅሙን በረጅም የታሪክ መነጽር ውስጥ ረጅሙን ሂደት ፍሰት ሊኒየር ማድረግ አይደለም አንድ ቀጣይ በቁጥር መስመር ላይ የሚሄድ ታሪክ ነው ለማለት ሳይሆን በረጅም ጊዜ ሂደቱስ ምንድነው የተከሰተው የሚለውን ለመመልከት የሚረዳ የሰነዘዴ አይነት እሱ ነው እሱን ለምንድነው ማደርገው
ህይወታችን የፖለቲካ በተለይ ማንነት ግንባታችን ባጭር ፓራዳይስ ተደርጎ በዛች ውስጥ እንድናስብ እንገደዳለን። እሱን ብሬክ ማድረግ የሚል ግብዣ ነው። ያንን ግብዣ ደግሞ በደንብ ወስጄ በዘመናዊና በቅድመ ዘመናዊ የፖለቲካ ማህበረሰብ ግንባታዎች ላይ ያለውን ተሰስር ልዩነት ግንኙነት ብዙ ጊዜ ሞደርን የምንለው ነው ዲስንቻንት አድርጎ ይነሳል ይባላል በቲዮሪ። እሱን ዲስንቻንት ማለት ወይም ተነቅሎ ተለይቶ የመጣ ያደርጉታል። ሁሉ ሞደርን ወይም ኮሎኒያል ስንልም ተነቅሎ የመጣ ከማህበረሰብ የተለግሉል የሆነ ያኛውን ታሪክ ወደ ኋላ እየተወ የሚመጣ ያስመስለው። እሱን ጥያቄ በመጠየቅ በረጅሙ ማህበረሰቦች ምን አድርጉ ነበር? ቅድመ ዘመን ምን አይነት የኃይል ግንኙነት ነበር? እሱ ምን ወለደ? ዘመናዊ የፖለቲካ ግንባታ የሀገረ መንግስት ግንባታው ምን ያህል የጣለው ውርስ ነገር አለ ወይ የሚል አይነት ጥያቄ። ላንተም መለስ ቀለስ ለማለት በታሪክ ሂደት ውስጥ ረድቶኛል ትላለህ? አዎ፣ ምክንያቱም በአንድ ክስተት ብቻ ማጥራት ጥሩ ነው። ማመት ሆኖ ይያልኩ አይደለም። ኢቨንቶችን ማጥራት ጥሩ ነው። የነሱን ፋይዳቸውን ቦታቸው የት ነው ምንድነው ትርጉማቸው የሚለው ማጥራት ጥሩ ነው። ግን ክስተቶችን ደሞ ይተደርድረው ሲመጡ ረጅሙን ጊዜ ደሞ ወስዶ ሌሎች ሰዎች ያጠኑትን አንድ ላይ በአንድ የተንተና ማዕቀፍ ውስጥ አስገብቶ ምንድነው እየተካሄደ ያለው ማሰብ ብዙ ነገር ሊሰጠን ይችላል። ምንድነው ፖሲቢሊቲስ አለ። ለምሳሌ የሀገረ መንግስት ግንባታ ቲዮሪ ንድፍ ሐሳብ ለመስራት ኢቨንት ብቻ ወይም በአንድ ክስተት ብቻ ላይ ንድፍ ሐሳቡን ከመስራት ረጅሙን ጊዜ ወስዶ ምን ነበር ይውደቱ ለውጡ ቼንጅ ዲፈረንሱ የተለየ የሚመጣው ኮንቲኒቲው ምንድነው ቀጣይነቱስ ምንድነው ብሎ እሱን አርጎ አንድ ስለ አገረ መንግስት ግንባታ ንድፍ ሐሳብም ለማበርከት ይሞክራል። መጀመሪያዎች አመራፍ ላይ እሱን ለማድረግ ምን ላይ መቆም አለበት? ሰፊው ጊዜ በደንብ አንደኛ ሪሶርስ አለ። እንደው ዜና መዋላችን እንኳን ሰብስበን ብናነብ የብዙ አመት ታሪክ ይሸፍኑልናል። ገድሎችን ብናመጣ ጽንሰ ሐሳብ ታሪኮችን ብናጠና ለምሳሌ ልማድ ወይንም ስልጣኔ የሚለውን ጽንሰ ሐሳብ ብናጠና ከመቶ አመት በላይ የሚሄዱ ታሪኮችን ይሸፍኑልናል። ስለዚህ እነሱን በማስተባበር ይሄ ረጅሙን የሎንግ ዱሩ የሚባለውን አፕሮች የሀገረ መንግስት ግንባታ ንድፍ ሐሳብ ለመስራት ለመጠቀም ሞክሬያለሁ። እንደው ምናልባት በደንብ ኮንክሪት ሊሄንን ነገር ለመነጋገር ካስፈለገ ምንድነው የሎንግ ዲዩሬ አፕሮች የሚባለው ረጅም ዘመንን በታሪክ ውስጥ ቀምሮ ለማጥናት ወደፊትና ወደ ኋላ እየሄዱ መለስ ቀለስ ይያሉ እንዳልሹ ማለት ነው። ማዚ ማጥናት ያለውን ጠቀሜታ ለማሳየት ነው አንዱ የሚሞክረው። ምንድነው የክስተት ጉዳይ ብቻ ሳይሆን አንድ የታሪክ ዘመንን ብቻ ላይ ተወሰኖ አንድን ሂደት የማጥናት ታሪክን ሂደት የማጥናት ብቻ ሳይሆን በረጅም ጊዜ የማጥናትንም ነገር ነው የሚመለከተው ማለት ነው። የክስተት ጉዳይ ብቻ ሳይሆን አንድ የታሪክ ዘመን ላይ ተወስኖ ነው አብዛኛው የታሪክ ጥናት የሚቀመረው የሚካሄደው። ይሄኛው ግን የተለየ አፕሮች አለው ማለት ነው። ይሄ ማለት ምን ማለት ነው? የዘመን ክምችቶች ያሁኑ ዘመናችን ለምሳሌ 21ኛው መቶ ክፍለ ዘመን ላይ ነው የምንገኘው። ይሄንን ዘመን እንደ ዘመን ክምችቶች የዛ ውጤት ተደርጎ ቢታይ የኢትዮጵያ የሀገረ መንግስት ምስረታ ወይንም ፎርሜሽን የዚህ ሁሉ የዘመን ክምችት ውጤት ነው። ስለዚህ 15ኛው መቶ ክፍለ ዘመን፣ 16ኛው መቶ ክፍለ ዘመን፣ 12ኛው 13ኛው ክፍለ ዘመን ካሁኑ ጋር ያለው ቁርኝትና ግንኙነት በዚህ ዘመን ክምችት የተነሳ ግልጽ ይመስለናል ነው። ይሄንን ትልቅ አይነተኛ ቦታ ለመስጠት ነው የሎንግ ዲዩሬ የሚባለው አፕሮች የሚሰራው። እኔ ማምጣት የፈለኩት ምንድነው ውይይቱ ላይ ለምሳሌ በተደጋጋሚ የተጠየቀው ከሞደርኒቲ በፊትና በኋላ የመጣው ዘመናዊ አስተሳሰብ እንድታገናኘዋለህ የሚለው ተደጋግሞ የተጠየቀ ነገር ነው። እና ይሄ አሁን እናንተ የምትናገሩት ለሎንግ ዱሬ የሚባለው ሁሉ ዘመናትን ሄዶ አጥንቶ አሁን ያለንበትን ሁኔታ ለማገናዘብ ወደ ኋላ ሄዶ ማየቱ ጠቃሚ ነው ነው። ግን የትምህርት ገበታው ደግሞ ይሄን አይደለም የሚሰጠው። እና እንዴት ነው ይሄን ቢኮዝ አሁን የዮናስ መጽሐፍ ምንድነው ከኋላ ድረስ ተንትኖ ሲመጣ አሁን ያለንበትን ግልጽ አድርጎ ያሳያል። በኋላ ስንመጣበት ልማት፣ ሥርዓት፣ ስልጣኔ ምናምን ምዱስ ነገሮች ሁሉ የተያዩ ነገሮችና አሁን ያለንበትን አመለካከት የሚያመጣ ነው። የትምህርት ሥርዓቱ ግን ይሄን አይደለም የሚሰጠው። እና በተደጋጋሚ የተጠየቀው በቀደም እሺ ነው ይሄንን እንዴት ነው እንዴት መለከቱታላችሁ ወይስ እንዴት ነው ማሻሻል የምንችለው ወይስ አለ አይደለም? በታሪክ በተለይ በታሪክ አመጣጥ ሞደርን ይሄ ነው ፕሪ ሞደርን ይሄ ነው ምንም ብሎ ስለዘገበው ታሪክ ራሱ አሁን የሥርዓተ መንግስት አገነባብን እንኳን ካሁኑ ዘመን ጋር ብቻ አቆራኝተን ነው የምናየውና ይሄ ነው ትልቁ ችግር ደግሞ ውይግብም የሚያመጣብን። እንዴት ታዩታላችሁ ለታችሁ? አንተ እንደ ታሪክ ባለሙያ
شو كpolitical science أنا؟ عايش عون discipline كمتان. عون معيش برلونج دوري ميوس دوسا واتش seriously story أنا تجوي. ويملاملا so discipline ولو جيمي كاب is approach نو. ويم سنة زادينو. قلت لكو تشجر يا زمناوي عون يا بتاريك مهابرسات تنات ويم يا ساعر منجستم سيت أنا بأوروبا historiography يستي على ما كفى فلا لا لا زمناوي على ما كاكلينيو على إنه late mode على كذا دمو ما كاكلينيو زمن على كذا أنت هاي على كذا periodization من ناقينيو نقدر لينوري جلنا زينيو ولا لما تكامي موكر كتير من دنو ميستسعسرة ونقدر أنت يا إثيوبيا بوليتيكا كأسرات يكفل زمن جمر وبالو هيدوش بتشيت وسنانو يميل تيجيني تيجيكود قن السنم لما سرعت بتابلو على لما جمرة حساوي من الجو لما تمني بالو نقدر كيت متى كميل جمرنا لما تنسنات أنا كوالا جمر يسايحون كفيت كذي يزن كذي إني أود تمر تسنين لما تمني بالو حساب بتعم كذي لما تاي منقص لما تاي بغازي تاني لما تاي ميديا لما يتبالة adjective يقولون يسن كتصل خنونا برا دلهم سلزي أنا مسيهد يه لما تمندنو يميل تيجي يزنين نا كسمينا كا ما كرري بتعم سلزي نقدر بزون ناس بنبر نقدر نبر كزانو تنسو يمتى نا يلما تن تاريخ كمسرات يلك يلما تن جينولوجي بقت انسى حساب تقوامات انعصابي وتشن يفلقن ودوهالا بنهيد من دل داكرونيك ميبالو تي متن تنيا من كدال سينكرونيك سيبال بانديت اهون ياللون يا 19 وي 2014 اسك 2 بن بزيچ مراف وست بزاري وي 10 عامت وست يتكستاو بچا بتنت يا ميغابزني عند سنه زدي يال اسو بچا ايساتنيم اسو بچا ميساتاي ليلا ما غير بزو ساوچ صفو بتال بتال يلمات انثروبولوجي مياتنو ساوچ بزو سرتوال منم مناماتاو لوط يلم سلازي لمات ايتيوبيا وست انديت نو سرو مسراتاو اوريجين فلغا سايون ايمرجنس بيجيزيو يمتا እንደገና ደግሞ ሌላ ሐሳቡን እየተቀየረ ሴማንቲክ ቼንጅ የቃላት የጽንሰ ሐሳብ ለውጥ ያመጣ አብሮን ቆይቷል ስለዚህ ከልማት ጀመረ ወደ ኋላ በመሄድ ጀመረን ማለት ያ ጉዞ ነው ረጅም ጊዜ ወይም የሎንግ ዱሬ አፕሮች እንደሚያስፈልገን የተረዳሁት ስለዚህ ስነዘዲዮን በሎንግ ዱሬ ማጥማጥራት እንዳለብን እና ሞደርን የሚለው ቦታ ላይ ነው ሊያስቆመን እንደማይችል ሌሎችንም የጥናት ወይም ኢቫየቱ ማህበረሰብ የፋይዳ ያላቸው ጥናቶች ብናረክ እና በዚህ ዳክሮኒክ መንገድ ከዚህ ወደ ኋላ እየፈለግን ብንሄድ ብዙ ጊዜ የመጡ የጠፉ የከሰሙ የመጡ የሚሄዱ ሁኔታዎችን ልናገኝ እንችላለን ለእንዲህ አይነት ጥናት ሞደርን pre-modern ወይን modern medieval ምናምን ይያለን መካከለ ምን ከፋፈለው ነገር የሚያሳጣን ነገር አለ ያንን የሚያሳጣንን ነገር በዚኛው ስነዘዴ እንድናይ ሸፈነን ነገር እንድናይ ይጋብዘናል ስለዚህ እዚህ ምራፎቹ ላይ እንደምናየው የሚያሳየን ነገር ይሄ የኢትዮጵያ ዘመናዊ የምንለው አገረ መንግስ ግንባታ የሁነት ስሩ ወይንም ውርሱ ከዛ ዘመን ከ19 ክፍለ ዘመን በፊት ከነበረው የረጅም ጊዜ ውስጥ ብዙ ውርሶችንና ትሩፋትንም እዳንም ተሸክሞ የመጣ የሚለው ለማስረዳት ይጋበዘናል ግን እንዳልቸው ኤልሲ ሞደርን ብለን እንድናስብ እንገደዳለን ፈረንጆቹም ብዙ ሰው ለምሳሌ የኢትዮጵያ አገረ መንግስት ግንባታን ያጠኑ ሰዎች አብዛኞቹ ፈረንጆች ናቸው አይደል በተለይ የዘመናዊ ተደ ዶክተር አስናቀ ሳይነሳው ነበር ፈርሃምን እንወስዳለን ክላፋምን የሷ ተማሪ ነው የመጀመሪያው ከዛ ክላፋም ከዛ ነክራሜን ምናን በትወሰድ ማርካኪስን በትወስጪ ፈረንጆች ናቸው የዚህ አይነት ሌክቸሪም ላይ ኖራቸው ይችላል አንደኛ ቋንቋ ችግር ሁለት የጊዜ ያንኑ ለረጅም ጊዜ ቁጭ ብሎ የማጥራት ችግር እነሱም ሲመጡ የተሰለጠኑበት ነገር ዘመናዊውን ዓለም ሞደርን historian ወይ political science ነኝ ብለው ነው የመጡት በዛለ ያሸከም ስላልለባቸው ትምርቱም ይሰጣቸው ወደዚህ ሊሄዱ አልቻ አብዛኛው የዘመናዊ ኢትዮጵያ ታሪክ በዚህ መተንተኛ ባጭሩ አብርቬተር ታይም በመለው ውስጥ የተተነተነ እሱን ለማለፍ የሚደረግ ልምምድ ነው ብለን እንወስደው እንችላለን በውይይቱ ላይ ሌላ ጥያቄ አልመጣብህም ስነ ጽሁፍን እና የሃይማኖት ጽሁፎችን በዚህ ጥናት ውስጥ ማካተት የሚለው ምክንያቱም እናንተ ብዙ ጊዜ ስለ interdisciplinary የጥናት መንገድ ብዙ ታነሳላችሁና ይሄስ እንደው ይታል ተነሳም ወይ ምክንያቱም በአብዛኛው እንዳየሁት ብዙ ጽሐፍትም ተመርምረሃል አዎ በአብዛኛው የዜና መዋዕሎችን በተወሰነ ደረጃ ገድሎች ብዙ አንብብ ያለው እዚህ ላይ ብዙ የተጠቀምኳቸው የተወሰኑ ናቸው የጽንሰ ሐሳብ ታሪክ እና ደግሞ ከሊትራሪ ኦሪጂን የሚመጣው የሊትራሪ ስራዎች ኖቭሎች ልቦለድ ድርሰቶችን ታሪካዊ ልቦለድ ድርሰቶችን ከጦቢያ ጀምሮ ተጠቅሜያለሁ ጥያቄው ተነስተው ነበር ታስታውሱ ሆነ በሶሻል ሳይንስ ውስጥ እነዚህ ልቦለዶች እንዴት ሲሪየስሊ ሊወሰዱ ይገባል የሚል ጥያቄ ጋብዘናል አሁንም ወደ ስነ ዘዴ ስንመለስ ከሎንግ ዱሬ ሌላ የኢትኖግራፊ ሁኔታዎች እንዲመጡልኝ ይፈልጋይ ነው ምክንያቱም ሎንግ ዱሬ የሚያሳጣን ነገር ኤቭሪዴውን ያሳየ አላረለ የሶሻል ኢንተራክሽኑን እንግዲህ ስለ ፓወር ስናጠራ ስለ ኃይል ስለ መንግስት ስለ ማህበረሰብ በቤት ውስጥ በቤተሰብ ደረጃ
በብሔራዊ ደረጃ ያለውን የኃይል ባህሪ ኃይል ምንድነው ፓወር ራሱ ምንድነው በኢትዮጵያ ምን አይነት ፓወር ሪሌሽን ነው ውስጥ ነው ያለነው በኋላ ለምንለው የዲሞክራሲ ጥያቄ ለማ ጥያቄ የሽግግር ጥያቄ እሱን መረዳት ያስፈልጋል እሱን ለመረዳት ይሄ መዋቅራዊ ጥናት ብቻ ፋይዳ ላይ ሰጠኝ ስለሚችል the everyday የየለቱ የሰዎች መስተጋብር ግንኙነት በተለይ ኃይል ስንል የሰዎች ለምሳሌ የጌታውና የቤቱ ጌታ አይደለም ይባላል የጌታው የጌታም ጠመለል ሁሉ እንላለን አይደል ከጌታም ጌታ ጌታ ጠመለል አዎ የሜት ያለ ከዛ በኋላ ኤክስቴንድድ ፋሚሊ ያለ ኤልሲ በኋላ ልጨምርበት ይችላል በዛ ውስጥ ያለውን የፓወር የኃይል መዋቅር መረዳት ያስፈልጋይ ነበር እሱ ለመረዳት እነዚህ ታሪካዊ ቦለዶቹ ስነ ጽሁፎቹ ግለሰቦቹ ሲጫወቱ የኃይል ግንኙነቱ በደንብ አርጎ ያሳያል ጦርነት ያሳያል ጦርነቱ ላይ ያለው ምርኮ ሽልማት ሹመት ሽረት ግድያ ቫዮለንስ ሁሉ በየዕለቱ በገጸ ባህሪዎቹ ተሰለው እናገኛቸዋለን ስለዚህ ያንን የመዋቅራዊ ከመዋቅራዊ ጥናት ያጠና ያገኘውት ከጽንሰ ሐሳብ ዑደት ያገኘውትን የሁሉ ቀን የህይወት አፕሴንዳው በኖቭሎቹ ይሰጣል ሌላው የታሪካዊ ልቦለዶቹ የሚሰጡን ነገር አሁንም እነሱ እንትን አይሉት ታይ ግዜ የሁልቀን እንኳን ህይወት ሲነግሩን እንዲ ከለታት አንድ ቀን አሁን ለምሳሌ ጦቢያ ሲጀምር ምን ብሎ ነው የሚጀምረው ከኦሪት ይጀምራል አለ ከኦሪት ጀምሮ ነው ዘመናዊውን የኢትዮጵያን ታሪክ የሚተርክልን በኖቭል ውስጥ የጦቢያ ገጸ ባህሪ ታሪክ ከሀገረ መንግስቱ ግንባታ የጦርነት የባርነት የሽኩቻ ታሪክ ውስጥ የጦቢያውና የዋህድን በእንትን ገጸ ባህሪያት የህይወት ስንክሳር በዲቴል ያሳየናል ሶ እሱ የሚጋብዘን ኢትኖግራፊውን በደንብ ኢትኖግራፊ ስል የየለት ተምሳሌታዊ ሜታፎሪካል ወይንም ምሳሌያዊ የሆነውን ነገር ሁሉ ለማግኘት እና ፍቅራዊ የሆነውን ነገር ለማግኘት በጣም ወደፊት ራሱ ምተዋ አይመስለኝም እና ደግሞ ፖለቲካል ሳይንስ ወይም የፖለቲካ ኢኮኖሚ ጥንተናዎች የማይሰጡን ሴንሲቢሊቲ ሁሉ ከሀገር ውስጥ ካሉ ጻፊዎች የደራሲዎች እናገኛለን እነዚህ ሰዎች ከማህበረሰብ ውስጥ ሆነው ነው ፍቅር እስከ መቃብር ሰጣን ስናነብ ያንን ታሪክ የት እናገኘዋል በሶሻል ሳይንስ ጽህነ ጽሁፍ ውስጥ ወይም የጦቢያን ወይም ከዛ በኋላ የመጡትንም የስነ ጽሁፍ ስራዎች በሶሻል ሚኒስትርም የሶሻል ሳይንስ ጥናት ውስጥ አናገኘው ያንን ማጣት ነው ወደ ታሪካዊ ልቦለዶቹ ወደ ስነ ጽሁፉ ዘርፍ ሄጄ ከዚህ ጋር ድን ማግለም አድረግና ይሄን መጻፍ ለመጻፍ ደግሞ በጣም ኢንትረስቲንግ ነው አሁን እንዳለው የአዘቦት ሰዎችን የለተለት እንቅስቃሴ ስሜት አስተሳሰብን የሚገልጹ ማህደሮች ናቸው እነዚህ እንዳለው የልቦለዶቹ በተለይ ማለት ነው ልቦለዶች ግጥሞች የተለያዩ ሊትራሪ የሆኑ ስራዎች እነሱን ለመያዝ እየሞከረ ነው ከዛ ሌላ ደግሞ ያደረገ ያለው ዮናስ ምንድነው ኤትኖግራፊክ ሞመንቱን የሚጠቀምበት ዘ ኤትኖግራፊ ኦፍ ዘ ስቴት የሚለው ነገር ምንድነው የስቴቱ ደግሞ እንዴት ያስባል እንዴት ኦፕሬት ያደርጋል የሚለውን ደግሞ በኢንተሌክቹዋሎቹ ለምሳሌ ወይንም በመሁራኑ አስተሳሰብ ውስጥ ልማታዊነት እንደዚህ አይነት ባህሪ ያለው ዘመናዊነት እንደዚህ አይነት ባህሪ ያለው ስርዓት እንደዚህ አይነት ባህሪ ያለው ሲሉ የመንግስትን አስተሳሰብ ወይንም የኤሊቶችን ወይንም የጉልሃንን አስተሳሰብም ያንን ኤትኖግራፊክ ሞመንት ኤትኖግራፊክ ሂስትሪ ኦፍ ዘ ስቴትንም በዛው ይመለከታል ማለት ነው። የአዘቦት ሰዎችን ኤትኖግራፊ ብቻ ሳይሆን እየተመለከተ ያለው የስቴቱንም ኤትኖግራፊ ነው እየተመለከተ ያለው። ስለዚህ ሶስት ነገሮች ነው ማለት ነው ሊያደርግ የሚሞክረው። አንዱ ረጅም መዋቅራዊ የሆነ የኢትዮጵያ የታሪክ አመሰራረት እና አንዳንድ ንድፈ ሐሳቦች እንዴት እንደዳበሩ በረጅም ጊዜ ታሪክ ውስጥ እንደዳበሩ ያሳየናል። ከዛ ሌላ ደግሞ የአዘቦት ሰዎችን ኤትኖግራፊ ያሳየናል። ከዛ ደግሞ በሶስተኛ ደረጃ ደግሞ the ethnography of the state ያሳየናል። እና እነዚህን ሶስቱን ነገሮች አንድ ላይ ለማምጣት ነው መጽሐፉ ጥረት የሚያደርገው። ዋናው የመጽሐፉ ይዘት እንግዲህ ወደፊት የምንነጋገርበት ይሆናል ማልቲ ዲሲፕሊነሪ የሚለው እንግዲህ ያሉ ነው ባይነ ዲሲፕሊናዊ ይባላል። ከም ማልቲ ዲሲፕሊነሪ የሚለውን ነገር ይዮ ነው ዮናስ የሚመጣው እና ከእውነት ነው ከየቦታው ባሚት አንድ ነገር ያለንበትን ውጥንቅጥ ወይም ያለንበትን የፖለቲካ ሂደት ወይም ያለንበትን የፖለቲካ ስርዓት ለመረዳት እነኚህን ነገሮች ሁሉ መመልከት ያስፈልገናል። ስለዚህ የተወሰነ ገንጥለን የምናየው ነገር ያለንን ውጥንቅጥም
عبرو ميا متى أيشو ناو نا أني قدم تني الكوت من دونه ترجع قامي تتأيك أشي ليه تمرت شرعتو إهنن عيشتهم إهنن شلما عيشتنا وياهم لطياك إيه متى ولمن هن نايا لمن بري مودرن هيك لمن قدمة وين بحال هيك ميلو يتوشنا ملكات بتشاشل علىو political scientist بيجي بتشاي ملكة تاريخ عاقب بيجي بتشاي ملكة ميلو يتمرت عشت أت يشافنا بتأجر شلو هلا political ونم عبرن مردات ألشالن باهونو بيجي بتلك هي بتأم بيوناش مش عارفش تلك عشتو عش عندهنا من نجار في الجالو هنا عارك إيه ولا ثانية أو chapter إنجدي بعد أنا جيت هم تلون متعمد أو إجالينا وانا ومش عارف ميجت ومنفش بارنتنا لوليلنا جيت النت بارنتنا جيت النت بارنتنا يبارك شدارينا جيت أو بنعمل متلونا جروتشان نا بارنت ميلون تيجي كراشو تنش يعني ينقدر جدول أهون منك أو يبارنت عملك هكذا يوناش متعمد أبتن تن ينقدر جدول هذا اللي مش لاجي أبيان توش ده يا فرق بريشين أبيان توش دنا ያውሽ ባርነት የሚለው ምንድነው? ዋህድ ራሱ ባሪያ ሲሆን አይደለም? እኛ አሁን ምን መለከተው የተወሰነ ሰው ነው ባሪያም ይሆነው ብለን ነው አይደል? አመለካከታችን ግን ጦቢያ ደግሞ ያንን ያናጋዋል አይደለም? ጌታው ራሱ ባሪያ ይሆናል እና ማረክት የምትፈልገው ባርነት ራሱ ከኃይል ጋር የተያያዘ ነው ከኃይል አወቃቀር ጋር የተያያዘ እንጂ ክርስቲያን ሽልሆን ከእስላም ሽልሆን እንደዚህ አይነት ነገሮች አይደሉም ባርነትን የሚወስነውና የኃይል አወቃቀርና ኃይል ነው ነው የምትለውና የመጫፉ ዋና እንግዲህ ይሄት ይያላይ ያውጣነጠነ ይሄንን ብንነጋገርበትና ባርነት የሚለው ምንድነው አለ አይደል እንዴት ነው የተመሰረተው ቅድመ በፍካሬ ኢየሱስም ጀመረ ነው እንግዲህ የምታመጣው አይደል ከፍካሬ ኢየሱስ ጀምሮ እስከ ተወሰነ ጊዜ ድረስ እንነጋገርበት ይችላል አንዱ የአገረ መንግስት ለማጥራት ስንጠቀም የኢትዮጵያ የቅድመ ዘመን አገረ መንግስት ግንባታዎች ብቻ ሳይሆኑ እንግዲህ ኢትዮጵያ ስንል የክርስቲያን ኪንግደም አለ አይደል ከዛ ደግሞ የሙስሊም ሱልጣኔቶች አሉ እና በሶስት ነው ማየው አንዱ የክርስቲያን ምክንያቱም አገረ መንግስት ግንባታዎች በመላው አፍሪካ በጣም ሱዳን ስቴት የሚባለው ከዚህ ከሜሮ ጀምረን ግብጽም እንሄድ ወደ ምዕራብ አፍሪካን ብንሄድ የሀገረ መንግስት ግንባታዎች ባህሪያቸው ተመሳሳይ ይሆናል። አንዱ ሙከራ የኢትዮጵያ ቅድመ ዘመናዊ የፖለቲካ ኮሚኒቲ መስረታዎች ከአፍሪካ ከሌሎች አፍሪካ አገሮች የፖለቲካ ኮሚኒቲ መስረታዎች ጋር ተመሳሳይ የሚለውን ነገር ማሳየበት። ለምን ተመሳሳይ ሆነ ስንል አንደኛ አብዛኞቹ የሀገረ መንግስት መስረታዎች ሃይማኖትን ይጥቅ ሃይማኖትን የሜታፊዚካል የሆነ ሄቨን ገነት ለማስገባት ሳይሆን ገነታቸው አገረ መንግስ መመስረት የሱልጣኔቶቹንም ብንወስድ የኪንግደሞቹንም ብንወስድ ኢቨን ሌሎቹ በአፍሪካ በፓጋን ናም ተብለው የሚታሰቡት ከቤተሰብ ከጎሳ በላይ ማህበረሰቡን ይሄ ግሩፕ ፊሊንግ የሚለው ኢቨን ካልዶን ሃይማኖት ከቤተሰብ ከዝምድና ከጎሳ በላይ ያንን የማህበረሰብ ስሜት መገንቢያ መሳሪያ ምክንያቱም በቋንቋ ከሄደ ሊጠብ ይችላል ስለዚህ ፓወር የኃይል ግንባታውን የሀገረ መንግስት ግንባታውን ዋቴቨር ዘ ሞዴሉ ምን አይነትም ይሁን ሰፊውን ማህበረሰብ አንቀሳቅሶ ትልቅ ኃይል ለማደራጀት ያ ዋና የቅድመ ዘመናዊ የሀገረ መንግስት ግንባታ እርሾ ሃይማኖት ይሄ በብዙ ጥናቶች በአፍሮ ኤሽያቲክ በሚባለው ዓለም በሙሉ ዩኒቨርሳል ተደርጎ ሊወሰድ የሚችል ነው ሃይማኖትና በተለይ ኢስላም ክርስቲያኒቲ ባለበት ውስጥ ስቴት ፎርሜሽኑ አብሮ ይሄዳል ስለዚህ የኢትዮጵያም የሀገረ መንግስት በኢትዮጵያ በሚባለው region west ያለው የፖለቲካ ኮሚኒቲ ኮንቴስተር ነው እርስ በርስ የሚገዳደር እርስ በርስ የሚሸናነፍ እርስ በርስ ግብር የሚከፋፈል ግን ሃይማኖትን ደግሞ እንደ አንድ መሳሪያ አድርጎ የሚጠቀም ነበር ሁለተኛው ኤልሲን እንዳመጣ ጋበሰች የባሪያ የምርኮኛውን ባሪያውን ጫዋ የሚባለው የሚሊተሪ ኢንስቲትዩሽን ራሱ ከምርኮኞች የተሰራ ተቋም ነው ኮንሰፕቹአሊ ጫዋ በግዕዝ ጸዋ ጸወ ማለት ማረከ ማለት ነው አይደለ ከዛ ጀምሮ ሲትናየው የጫዋ የምንለው የሰራዊት ክፍል ከአብዛኛው ከምርኮኛ ከባሪያ ከሆነ ተመሰረተ ነው ይሄ ባሪያና ስቴት ፎርሜሽን የምነው ስነ ጽሁፍ ውስጥ በኢትዮጵያ ያለው ሁኔታ በዛ አይነት መስልኩ እንደተሰራ እንደተሳሰረ በተለይ ለምሳሌ ንጉሱ ወይንም ሱልጣኑ ወታደሮቹ የሚገነባው አጠገቡ ጎረቤት ካሉ አዘር ከመላቸው አዘር ከመላቸው ሌሎች ኮሚኒቲዎች ነው ግን ምርኮ ሲያደርክ የተማረከው ሰው ድሉ ሁለት ነው አንደኛው ወደ ቤት ውስጥ ቤተሰብ ውስጥ ባሪያ ሆኖ መግባት ሁለተኛው ጫዋ ሆኖ በተለይ በክርስቲያኑ ስቴት ውስጥ ወይም ኪንግደም ውስጥ ወታደር መሆን እድል ይኖራል ወታደር ከሆነ የቤት ውስጥን ባርነት አመለጠ ማለት ነው ግን የንጉሱ ጫዋ ምንድነው ሲሉ አሁን የንጉስ አሽከር ነው ጫዋ ማለት ምርኮኛ ማለት ነው ምርኮኝነትንም ሹመትንም አብሮ ያጣመረ ተቋም ነው ግዞትንም እና ግብዣንም አብሮ የያዘ ተቋም ነው ስለዚህ ለምሳሌ አብዛኞቹ የጫዋ ሰራዊት ክፍል የሚባሉት በሙሉ
ለንጉሱ ታማኝ ነው ከንጉሱ ጋር ቦንድ ይሰራል ማለት ያስተሳሰራቸዋል ለንጉሱ አንተስ ካለረስ እንሞታለን አንተ ነህ ንጉሳችን ብለው ቃል ይገባሉ እሱም ፕሮቴክሽን ይሰጣቸዋል ስልጣን ይሰጣቸዋል በዜጋው ላይ ግብርን ይሰበስቡ ዜጋውን ገበሬው ጋር ሄደው እንዲዘርፉ ስለዚህ ጫው የምንለው በጣም ኤሊት የምንለው ወይን ጉልሃን የምርኮኞች የባሮች የሰራዊት ክፍል ሲሆን ለንጉሱ ከፍተኛ ታማኝነት ውስጥ የገባ የሰራዊት ክፍል ነው። ለምን ይጠቅማል ንጉሱ? ከራሱ ዘሮች የዳይናስቲ ራይት ያላቸው የስሮ መንግስት መብት ካላቸው መንግስቱን ለመገልበጥ ከሚሞክሩ ቤተኞች የሚጠብቁት እነዚህ ውጭ ያሉት ግን ቤት የመጡት ጨዋዎች ናቸው። እና በብዛት በሱስንየስ ብናይ በዘደንግል ላይ ብናይ በብዙ ጊዜ ናማዋሎች ላይ ጨዋዎች ያምጹ እናያለን። ጨዋ አመጸ፣ ቁርባን አመጸ፣ ወላጅ አመጸ ምናምን ስንል እነዚህ የጨዋ ኢንስቲትዩሽኖች እስከ መሃል ሰፋሪ ራስተፋሪ እንደ መሃል ሰፋሪ የሚለው ራሱ ኮንሰፕት መርሲ ሀዘን እንደው መሃል ሰፋሪ የሚባለው ጦር ድሮ ቁርባን ጨዋ ማም ከሚለው ጋር ይመሳሰላል ይላሉ። ሶ ይሄን ግብዣ ነው ወስደው አሁን አየ ሜሞር ምንለው የሰው እዛ ጋር ያለው ነገር ሌላላየው የምችለው ግን እሳቸው እዛ ጋር ያሰፈሩትን ሌሎችም ታሪክ ሰዎች ይሄ መሃል ሰፋሪ የሚባለው የድሮ የንጉሱ ታማኝ ወታደሮች ግን የተመለመሉት ከተለያየ ኮሚኒቲ አካባቢው ካለው በመርኮ የገቡ ግን ነፃነትና ባርነት አብሮ የተሳሰረባቸው በጣም ኃይል ያላቸው አንዳንዶቹ ጃንደረቦች የተሰለፉ በጦርነት ውስጥ ሰልበትና ጃንደረባ ይሆኑ። ስለዚህ ጃንደረባ ሲሆኑ በህይወታቸው ትልቁ ሚና ከንጉሱ በታች ትልቁን የኢትዮጵያ ወይ የክርስቲያን ኪንግደም ወይ የሱልጣኑ ትልቁን የስልጣን አዛዥ መሆን። ስለዚህ አዛዦች ይሆናሉ፣ አንዳንዶቹ የንግስቶቹ ጠባቂዎች ይሆናሉ፣ አንዳንዶቹ ወታደሮች ይሆናሉ፣ አንዳንዱ የግምጃ ቤት ጠባቂ ይሆናሉ። ስለዚህ የኢትዮጵያ የቲዮሪው ሳር ንድፈ ሐሳቡ ሲወጣ በዚህ አካባቢ የሚደረጉ የፖለቲካ ኮሚኒቲ ምስረታዎች ከሃይማኖት ሌላ ሁለተኛው ኤሌመንት የምርኮኛነት የባርነት ስልጣንና አብሮ ያያዘ ነው። ሀገረ መንግስት ግንባታና ባርነት በጣም አብሮ የተሳሰረ ነው። ስለዚህ ባሪያ የምንለው ስነ ጽሁፍ ላይ በብዛት ዩኒቨርሳል ተደርጎ የሚታወሰው የአትላንቲክ ባርነት ቻተል ስሌቨር የሚባለው አትክልት ቦታ የሚቆፍረው እዛ የሰው ልጅ ግርጌ ተደርጎ የተወሰደውን እንደ ዩኒቨርሳል ተደርጎ ይወሰዳል። የኔ ጽሁፍ የኢትዮጵያን የባርነት ስርዓት ሰዋዊ ለማድረግ አይደለም። በጣም ቫዮለንስ አለው፣ በጣም አረመኔነት አለው፣ በጣም ጭቃን ያለው ግን በዛው ደረጃ ደግሞ ሞቢሊቲው በጣም ሰፊ ነበር። አንዳንዴ ሌላው ኤሌመንት ናቹራል ስሌቨር የለም እዚህ አካባቢ ስሌቭስ አርነት እንደውም ፍትሐ ነገሥቱ የሚለው የድልና የጦር በፈረስ የፈረሱ ጥንካሬ የጦሩ ጥንካሬና የድል ውጤት ናቸው። ስለዚህ ስሌቭስ የተፈጠሩ በተፈጠሩ ባሪያ የሚባል ሰው የለም። ካልቸራሊ ሪሊጂየስሊ ዲፋይንድ የተደረገ በጦርነት የተሸነፈ ሰው ነው ባሪያ ተደርጎ የሚወሰድ። ንጉስ ሚካኤል ተሸንፈው በሀብተ ጊዮርጊስ ሲመጡ ሀብተ ጊዮርጊስ ምርኮኛ የነበረው ንጉሱን ማርከው ሲመጣ እያልን ነበር ወቀደም ስናወራ። ስለዚህ ንጉስ የነበረው ሲማረክ አሁንም ቅድም ያልሽኝ ወዲያው ሺፍት ያደርጋል። እነ ዋህድ እና እነ ጦቢያ በፊክሽን ውስጥ የጀነራሉ ልጆች የነበሩ ሰዎች በስቴት ፎርሜሽን ሂደት ውስጥ ባሪያ ሆነው ተሽጠው ታግዘው ብዙ ነገር አልፈው እንደገና የንጉሱ አገልጋይ ሆነው ጨዋ ሆነው ይመጣሉ። ሶ እሱ በልቦለዱስ በጣም ይሄንን ኤሌመንት ያሳየናል። መዋቅራዊ ጥናቱንም ስናይ የሀገረ መንግስት ግንባታው ውስጥም ከክሮኒክል ውስጥ የዘናሙዋል ውስጥም ቅጣታቸው ከንጉሱ ጋር ሲጣሉ የሚደረጉት የጨዋ እና የንጉሱ ላይ ሲያምጹ የሚደረገው ጦርነት ለምሳሌ ዘደንግል የሚባለው ንጉስ አንድ አብት ሁለት ዓመት ጨዋዎች ይገሉታል። ጨዋዎች ለምንድን ነው የሚገሉት? ህዝባዊ ይሄንን የጨዋ ወታደር በትኖ ህዝባዊ ወታደር ወይም ሰራዊት ለመመስረት ይሞክራል። ሊትሬቸር የሚወድ ነው የሚባላል በጣም ኢማጂኔቲቭ ነው የነበረን ሰው ከጨዋዎች ጋር ጦርነት የህዝቡ ሰራዊትና የጨዋ ሰራዊት የህዝቡ ሰራዊት በንጉሱ እየተመራ የጨዋ ሰራዊት በዘስላሴ እየተመራ ጦርነት ይገጥማሉ። ደንበጫና የሚባል ቦታ ንጉሱን በፈረስ ነው የሚሄድበት ገሎ ዘሶ የሚባለው ሰውዬ ማለት ነው። እሱ የጨዋው መሪ ሆናል ግን ንጉስ መሆን አይችልም። ስለዚህ ይሄም ለሚቀጥለው ንጉስ አዳ ያድራል ማለት ነው። ያንን ኢንስቲትዩሽን ነው ለማረዳት በዚህ ምዕራፎች የሞከርኩት። ሁለቱንም ስነ ጽሁፉ ወይ ፋይዳውንም ወስጄ ይሄ የትንተናው የታሪክ ጥናቶችንም ወስጄ ለማረዳት የሞከርኩት። ስለዚህ ባርነት በርግጥ ለባርነት በጣም ፈልነረብ የሆኑ ኮሚቴዎች አሉ። በተለይ ፖለቲካል ኮሚኒቲ መስራት ያልቻሉ እና አጠገባቸው ትልቅ የፖለቲካ ኮሚቴ የመሰረተ ህዝቦች ለባርነት በጣም ግልጽ ሆናል። ኤልሲ በኋላ ታመጣለች ብዙ ጊዜ ሊትሬቸሩ ላይ ጥቁርና ቀይ ለምሳሌ ቀዮች ጌታዎች ናቸው ጥቁሮች ባሮች ናቸው የሚል ያለ ይመስላል። ይሄ ትልቁ አደገኝነቱ ከአትላንቲክ ሞዴል የመጣ ነው እንጂ
ባሮች ቀይ ሊሆኑ ይችላሉ ጌታዎች ጥቁር ሊሆኑ ይችላሉ ንጉሶች ጥቁር ንጉሶች ጥቁር ንጉሶች አይተናል ፎቶአቸው አይደል ባሮቹ ነው ደግሞ በጣም ብራውን ፌስ ይሆኑ አሉ እንደውም ሊትሬቸሩ ስነ ጽሁፉ የሚያሳየን በውጪ የሚሸጡት ላይ ትልቁ ዋጋ የሚያወጡት ባሮች ላይተር ስኪን ይሆነ ቀላያሉ ሰዎች ናቸው እና የቀይና የጥቁሮች ግንኙነት አድርገው የሚወስደው ነገር ለመተቸትና ይሄ ነገር የሶሻል የካልቸራል ሪሊጅንና የፓወር የኃይል ግንኙነት ውስጥ የሚወለድ ቦታ ነው። ሁለተኛው የመጨረሻ ሐሳቤ ባር የሚባለው ሰው ቤተሰብ ሲገባ የዝምድና ኮንቲኒቲ ነው ይባላል አይደል? በቃ በዛ ቤት ውስጥ ካሉት የግርጌ ቢሆንም በዛ ቤት ውስጥ ይኖራል የቤቱ አባል ሆኖ kinship continuity በላ አፍሪካ በኢትዮጵያ ብቻ ሳይሆን የkinshipው አንድ አካል የሆነ ይሄዳል በተለይ እዛ የሚቆይ ከሆነ ክርስቲያን ወይም የክርስቲያን ቤተሰብ ከሆነ ክርስቲያን ከሆነ ሙስሊም ቤተሰብ ሙስሊም ከሆነ ኢንተግሬሽኑ በጣም እየተካሄደ ይሄድና የባርነት ማንነቱ ያጣ ይጠፋ በህግም ያለ በካልቸርም በሃይማኖት ግዴታም ያለ ነፃ ይወጣል ሶ ነፃ እንዲወጣ በሙስሊሙ በክርስቲያኑም የፖለቲካ ስርዓት ውስጥ ሃይማኖቱ ላይ ባፕታይዝድ መደረግ አለበት መጠመቅ አለበት ወይም ካፊር መሆኑን መተው አለበት ስለዚህ ሃይማኖቱ የስልጣኔ ሲቪላይዜሽናል አዘር ነው ስሌቭ የሚሆን ለዚህ ነው ተፈጥሯዊ አይደለም ማለት አንድ ሰው ሙስሊም ከሆነና በሙስሊም ጌታ ውስጥ ካደረ በቀላሉ ነፃነቱ የማግኘቱ እንትን ኮንዲሽን ሃይ በኢትዮጵያ ፍትሐ ነገስትም ክርስቲያን ከሆነ በተለይ ቄስ ከሆነ ከወታደር ሌላ ቄስ ከሆነ ከመነኮሰ እና ያንን የካልቸራል ፕሮሰስ ካለፈ ሱልጣን ይሆናል ሱልጣን ማለት ያንን የሌላውን ካልቸር ትቶ ሃይማኖት ትቶ ወደ ራሱ ይገባል ስለዚህ ይሄንን ነገር ነው ለማሳየት የፓወር ሪሌሽኑ ስለዚህ ከልማት ጋር የሚያገናኘው አንዱ በቤት ውስጥ የገብ ጌታ ቤት ያደረው ባሪያ ማገልገል ብቻ አይደለም ግዴታው ከማገልገል ሌላ ጌታውን የመምሰል ግዴታ አለበት በባህል በሃይማኖት በጌታውን እየመሰለ በሄደ ቁጥር የእግዚአብሔር ባሪያ የመሆን እድል ይፈነ የሰው ባሪያ ነው አይደለ ከሰው ባሪያ ወደ ጌታ ባሪያ ለመሸጋገር ያንን የባህል ትስስር የሃይማኖት የጥምቀት ማካሄድ አለበት በሁለቱም በክርስቲያኑ ዓለም በሰፊው የአፍሮአዥያቲክ በኢስላሚክ በሆነው ዓለምም በዛ ሂደት ውስጥ ካለፈ ወደፊት የአላህ ባሪያ ይሆናል ማለት ነው ወይም የእግዚአብሔር ባሪያ ይሆናል ስሙም በኋላ ይቀየራል ፊክሽኑ ላይ እንደምናየው ገብረ እግዚአብሔር ለምሳሌ አርቹ የሚባል ገጸ ባህሪ ይሰጡታል መጀመሪያ ይሄ ናታል ነው ነው ኮሚኒቲ የሰጠው ስለዚህ በጦርነቱ ውስጥ ተጠልፎ ይመጣና ስም ይወጣለታል ሀብቲመር ይባል ሀብቲመር አፍሬዝ የባሪያ ስም ነው አይደለ ሀብቲመር ሲባል ሀብቲመር ወይ በጌታዬ ዘመን ሊል ይችላል ሲጠራ አቤት አይልም ስለዚህ ሀብቲመር የባሪያ ስም ነው ለማስተሩ ለጌታው የሚመልስለት መልስ አቤት አይደለም ሀብቲመር ሲባል በጌታዬ ዘመን ሊል ይችላል ወይም አባቴን ሳጣ አገልጋይ አገኘው ሊል ይችላል የሚመልሰው መልስ ይሄ ምን ይሰጠናል የኃይል ግንኙነቱን በደንብ ያሳየናል በኢትዮጵያ ውስጥ ያለው በቤት ውስጥ በቢሮ በሰፊው የፖለቲካ መዋቅር ውስጥ ያለው ኃይል ይሄ በዚህ ተጽዕኖ ጽር ያደረ ይመስለኛል ጌትነት ከእግዚአብሔር ይበነጫል ጌታ እግዚአብሔር ጌታ ነው በቤት ውስጥ የቤቶች ጌታ አለ የአካባቢው ጌታ አለ የወረዳው ወይ ምናም ሁሉም ሰው ጌታ መሆን ይፈልጋል አይደል በጌታው ስር የተለያየ አገልጋዮች ይኖራሉ የተለያየ ጌትነት አለ ይሄ ውስብስብ የኃይል ሚዛን ውስጥ ነው ሞደርን የምንምለው ዘመናዊ ሀገረ መንግስት የኃይል ስርዓቱ ካፒታል የምንለው ነገር የገባው በዚህ ስርዓት ሳንነካው ነው እንዴ በጣም ዝም ብለን ነው ከዚህ ስርዓት ይወጣን የሚመስለን ነው የኔ ትችት እስቲ አላወራ ነው ጌታ ለመሆን ስለምንፈልግ ይሆን እንዴ ስልጣን ይዘን ቢሮ ማገልጋይ የማንሆነው ስልጣን ይዘን የማንለቀው ነፃ አውጪ ሆነን ነፃ ካወጣን በኋላ ያንን የጌትነት ስልጣን ይዘን የምንቆየው ከዚህ የመነጨ ነው የሚል ጥያቄ ነው የሚያነሳው መጨረሻ ላይ መጽሐፍ ስለዚህ ይሄንን ጥያቄ ሳናነሳ የፓወር የኢትዮጵያን የኃይል ግንኙነት ዲሞክራታይዝ ማድረግ አንችልም። እቤት ውስጥም አባት ባሎች ጌታ መሆን ይፈልጋሉ አይደለ? ስለዚህ የባልና የሚስት ግንኙነት ከዚህ ጋር በጣም ይቀዳል። ምክንያቱም የቤቱ ጌታ አባወራው ነው። ፍራኤል ሲተቸኛለች ግን እሱን ዲሞክራታይዝ ለማድረግ ካልን ትክክለኛ ቃል ከሆነ ይሄን ነገር በደንብ መረዳት አለብን። ሰዎች እኛ እንደ ማንነታችን ሲገነባ ከዚህ ሶሺዮሎጂ ከዚህ የፖለቲካ ሶሺዮሎጂ ውስጥ የመነጨ ይመስላል የሚል ብዙ ምንድነው በጣም ቆንጆ አድርገህ ነው ያስረዳኸው ግን በኋላ ላይ ትንሽ እንደው ከመጀመሪያ ላይ ከተነጋገርንበት የኤልሳ ጥያቄና አንተ መጀመሪያ ሪፍሌክት ያረክበት የተናገርክበት ጉዳይ የሀገረ መንግስት ግንባታና የባርነት ስርዓት ወይንም ባርነት ያላቸውን ቁርኝት ባርነት ምን ያህል ማዕከላዊ ቦታ አለው በኢትዮጵያ ስቴት ፎርሜሽን ወይንም የሀገረ መንግስት ግንባታ ላይ ምን እዛ ላይ እንደው ትንሽ እንደው የበለጠ ለማፍታታት እንሞክር ይሆን እና ከባርነት ጋር ያለውን ግንኙነት ነው ዮናስ ትልቅ የሚያነሳው ነገር ምንድነው
ባርነት በተለያየ አካባቢዎች የተለያየ መገለጫዎች ታሪኮች አሉት ነው ያለ ያለ እና ለምሳሌ ዘ አትላንቲክ ስሌቨሪ የሚባለው በአሜሪካ የተቋቋመው ቻትል ስሌቭስ ወይንም ስሌቮቹ ወይንም ባሪያዎቹ በህግ የተደነገገ ተፈጥሯዊ ባርነት ያላቸው ሰዎችን የሚመለከተው የስሌቨሪ ታሪክ የዓለምን የባርነት ታሪክ ቀንብቦታል የሚል አስተሳሰብ ነው የሚይዘው። ግን ዮናስ በአብዛኛው የሚያጠናው ምንድነው ፐብሊክ የወጡት ስሌቮች ምን አይነት ናቸው የሚለው ነው እንጂ በቤት ውስጥ የሚገኙትን ስሌቮች ብዙ አይመለከትም። ምክንያቱም ከስቴት ፎርሜሽን ጋር ነገር ይሆን ስለሚያየዘው ማለት ነው። ይሄ እንግዲህ አንዱ ትልቁ የማዕቀፉ ያለው የራሱ ሊሚቴሽን ምንድነው የሚለው እዛ ውስጥ መረዳት ያስፈልጋል። ሶ ይሄንን ሲያደርግ ምንድነው ለንጉስ ታማኝ መሆን ታላቅ ጠቀሜታ የሰጣቸው ባሮች ምን አይነት የፖለቲካ ማንነት ወይንም ፖለቲካል ሰብጀክቲቪቲ አላቸው ኤልሳ ቀደም እንዳደረሳቸው የሚለውን ነገር ነው ሊመለከት የሚሞክር። ስለዚህ አሁን ለምሳሌ የጫዎችን ይመለከታል የቁርባን ይለናል በጣም ኢንትረስቲንግ ዲስከሽኖች ያመጣል። ይሄ ነገር ለምሳሌ በኢትዮጵያ የታሪክ ዘመን አቆጣጠር ስካውን ባለን በጣም አመርቂና በቂ ያልሆነ ነው። ማከለይ ዘመን የሚባለው እዛ ጊዜ የነበሩ ናቸው ለምሳሌ በዘራ ያቆብና ከሱ በኋላ በጣም ከፍተኛ ቦታ ያላቸው ወታደሮች ናቸው እነዚህ ጫዎች የሚባሉት። ግን ስትመለከቱ እስከ 18ኛው እስከ 19ኛው መቶ ክፍለ ዘመን እስካሁንም ድረስ ወታደር የሚለው ትርጉም ምንድነው ብለን ስለዚህ ወጥቶ አደር ማለት ነው በማህበረሰብ ላይ ተሳማርቶ ማህበረሰቡን ታክስ አርጎ ቀርጦ ዘርፎ የሚበላ እንደማለት ነው። እና ንጉስ ነው የሚያስወጣቸው ለንጉስ ባላቸው ታማኝነት የተነሳ ከፍተኛ የሆነ ጥቅም ያገኛሉ መሬት ያገኛሉ ፕሮዲዩስ ያገኛሉ የመሳሰለው ነገር ማለት ነው። እና የዚህን ነገር መቀጠለው ሎንግ ዲዩሬ ቅድም ያለው ዮናስ እጅግ አስፈላጊ እንደሆነ የሚያሳየን ይሄ ነገር ከመካከለኛው ዘመን ጀምሮ እስከ 18-19ኛው መቶ ክፍለ ዘመን ድረስ የዚህ ወታደርነት አስተሳሰብ የሚቀጥልበትን ሁኔታ በግልጽ እንመለከታለን። እና ስለዚህ ሎንግ ዲዩሬው አንዱ ትልቁ ጣቀሜታው እሱ ይመስለኛል። አሁን እንኳን በዘመናዊ የሀገረ መንግስት ውስጥ ስትመለከቱ ወታደር እንግዲህ አይዲያሊ ማለት ነው በመርህ ደረጃ ለስቴቱና ለሀገሩ ነው አይደል ታማኝነቱ ለሌላ ለማንም ክፍል አይደለም ማለት ነው። ያን ታማኝነት ይቀጥላል ማለት ነው። ይሄ ነገር ምን አይነት አስተሳሰብ ለማን ነው ታማኝ የሚሆነው? አሁን ለምሳሌ ለሩሊንግ ፓርቲው ነው ታማኝ መሆን ያለበት። እስከዛሬ ድረስ ምናቀው ታሪክ ይሄን ነው አይደል ለሩሊንግ ፓርቲው ነው ለገዦቹ ነው ታማኝነቱ። ንጉስ የሚባለው ነገር አሁን ለሩሊንግ ፓርቲው ነው ለኢሃዲግ ነው ታማኝነት የነበረው ከ2018 በኋላ አሁን ደግሞ ላለው መንግስት ነው ወታደሩ ታማኝነት ያለው። በደርግ ጊዜ ማን ለሀገሩ ነው ታማኝነት ያለው ወይንስ ለገዡ ነው? ለኃይለ ሥላሴ ነው ታማኝነት ያለው ወይንስ ለኢትዮጵያ ነው? እኔ እነዚህ ነገሮች መጠየቅ ያለባቸው ነገሮች ናቸው። እነዚህ አስተሳሰቦች ዮናስ እንዳለው ማለት ነው እነዚህ አስተሳሰቦች እንዴት ከጊዜ ወደ ጊዜ እየሰረጹ እስካሁን ድረስ እንደመጡ የሚያሳየን አንድ መንገድ ይመስለኝ። ሀገር የሚለው ራሱ ምንድነው? አዎ ሀገርና መንግስት እዚህ ሀገር ለምሳሌ ሀገርና ሀገረ መንግስትና መንግስት ብዙ ልዩነት የላቸው። ሁሉ ጊዜ ፖለቲካል ሳይንቲስቶቹ ሁሉ ጊዜ እንደምትናገሩት ሀገረ መንግስትና መንግስት ልዩነት የላቸው። ሁሉ ጊዜ ፓርቲ ገዢ ፓርቲና ሀገረ መንግስት ልዩነት የላቸውም። እዚህ ይሄ ነገር ባለበት ሁኔታ ይሄንን አሁን ዮናስ የሚያነሳቸው ጉዳዮች በጣም ኃይለኛ ጠቀሜታ አላቸው ማለት ነው። ይሄንን ካልኩ በኋላ ግን ስለ ቤት ውስጥ ስላሉ ባሮች ትንሽ መነጋገር የሚያስፈልግ ይመስለኛል። ላንተም የበለጠ እንደው ምናም ሌሎቻችሁም ሪፍሌክት ብታረጉበት ጥሩ ይመስለኝ። ይሄንን የምልበት ምክንያት ምንድነው? አሁን ለምሳሌ አንድ ባሪያ በ20ኛው መቶ ክፍለ ዘመን ክርስቲያን ከሆነ በኋላ ኔሰሰርሊ ነጻ ይወጣል ማለት አይደለም። ክርስቲያን ሊሆን ይችላል ልትሆን ትችላለች ግን ባሪያ ሆኖ ይቆያል። ስለዚህ ይሄ መልክ እንዳለው ማሳየት ያስፈልጋል ማለት ነው። ወደ ስቴቱ ለመግባት when the slave enters the state እና ክርስቲያን ሲሆን የዛ ጊዜ የንጉሱ ታማኝ ይሆናል። በዛም የተነሳ የአንድ ሰው ባሪያ አይሆንም ማለት ፈጣን ይሆናል። ፈጣን የሆነ ትራንስፎርሜሽን ወይንም ለውጥ ሊያመጣ ይችላል። ግን in the domestic space ምን አይነት ባህሪ ያለው የሚለውንም ማሰብ በጣም ያስፈልጋል ብዬ አስባለሁ። በጣም ዮኒ
ليلا نجر بتعم هان يوم توك في الزمن بارنت تاريخ انجديه إني عاتو تشاتن سيارو منناو كونا قرنو إني بابكولي عاتو تشاتن لا إلسي نالا مازي من ألبات الناتو تشاتن سيارو يمتاوكو تاريكنو عدل بزيك زي لام السالي إني مقدي عاتي ستارا ماو كونا تنش ميتاكت هتالكو تنقر بينور من دنو بات عام خينفولي هونا تاريكال بات عام مياسامن بزو يا مقفات ناية فايلنس تحريك هاللبت أكوابينو باقراتشنس دوميستيك سليفري لمسالي بات عم بات عم بسو بات عم بسو يتالي اي فيزيكال أبيوزن انفولفيا دارقال رجم ساعت مسراتن انفولفيا دارقال على مكافلن انفولفيا دارقال إيه دقمو كالي لوش دقمو يا عقل قلوت سرعاتوش من دينا ميبالو سارفايل ريليشنس لمسالي كاقردنا كاقلونت كامنا منقار اندقنا إيه دقمو بارنتو دقمو نزيهن استساسوش سارفايل ريليشنس وينم قنينيونتوش انديت امباكتن دادرقا ما سابياس فالنقال بيجو بلاتاري ليلاو ملكوغن اخون قدم يوناس natural slavery ወይንም የተፈጠሩ ባሪያ ብሎ ያነሳው ነገር ከመያዝ ምንድነው ደጃዝማቾች እና ፊታውራሪዎች ባሪያ አግብተው ልጅ ሲወልዱ ልጆቻቸው ከማንኛውም ልጅ እኩል መሬት ይወርሳሉ ደሞ ይሄ ሌላው እንትም አለ ስለዚህ የተፈጠሩ slaves አይደሉም of course ብዙ stereotype አለባቸው ብዙ ሰዎች ተለያየ ስድብ የመሳሰለው ነገር ሰዎችን ሊያደርጉ ይችላል ሊሰድባቸው ይችላል ያኛው የለም ወይ ኤልሲ አሁን የባለማቀፍ ደረጃ አሁን እንረዳዋለን ምንለው የባርነት የፈንገላና አሳልፎ የመሸጥ ነገርስ አንነበረም ወይ ወይስ እንኳን ማምጣት የፈለኩት ዮናስ ዋን ያደረገው ባርነት የሚለውን ነገር አሁን ዶሚናንትሊ በትልቁ ተቀልጾ ጭንቅላታችሁ ያለው የባርነት አመለካከት አናክቶታል አይደለ በብዙ አቅጣጫ እንድንመለከተው የሚያደርገው እሱ በአገልግንባታ ጋር እና ባርነት ምንድነው የሚለው ሚለውን አመጣ ተፈጥሯዊ ባርነት አልነበረም ጌታው ሎሌ የሚሆንበት ሎሌው ጌታ የሚሆንበት እና የኃይል አወቃቀሩና ኃይል መኖሩ ነው ያንን የሚተነበየው ብለ ያመጣው ጥሩ አመለካከት ቢኮ ያናጋብናል ቢኮ አሁን ምን መለከተው ምንድነው ባርነትን በተወሰነ መንገዱ ነው ምን መለከተበት ከአትላንቲክ ስሌቨሪ ጋርም ባይገናኝ እዚህ ሀገር እንደዚህ አይነት ባርነት ነበር የተወሰኑ ህዝቦች እንዲተጨቁናል የተወሰኑ በባርነት ተይዟል እንዴ ብለን ምን መለከተበትን መንገድ ያናጋዋል ጥሩ ነው እና አንድ ቦታ ምትላትሽዋ ደስ ትለኛለሽ አክቹሊ ዶክተር ዮናስ አለ ያልከው ነው ጦቢያ ታሪክን በተረት መርክ ሲተርክ ወይም ፊክሽን ሲያረግ ክብረ ነገስት ደግሞ ተረትን ታሪክ ያረጋዋል ትላለህ አይደል ፍክብረ ነገስት ግን ተቀብለናል እንደ ልጅትመት የሆነ ወይም ኡነተኛ የሆነ እንትን ነው ብለን ተቀብለናል ከዛ ነው የኮንስቲቱሽኑ ምኑ የመጣው እኮ ከዛ ነው ዲቨሎፕ ያደረግነው አይደለም እና ታሪክን ከያግጣጫው መመልከት አለብን የሚለው ነገር ማምጣቱ በተለይ ባርነትን በሚመለከት ከየቦታው ማምጣት አለብን የሚለው እሷን ወዳታሉ ግን አሁን ደግሞ ሽመኔ ያለው ባርነትን ደግሞ ከብዙ አግጣጫ መመልከት ያለብን ይመስለኛል አሁን ዲስኮርስ የምንለው ነገር ይሄ በየጊዜው የምንናገረው ነገር አንጎላችን ውስጥ ይቀረጻል እና ምንመለከትበት መንገድ ባርነትን ምንመለከትበት መንገድ ፕራክቲክም እናረጋዋል አይደለም ይሄ በታሪክ ውስጥ አርገነዋል አሁን ስቱዋርቶል የሚለው ነገር አለ ሬሲዝም የለም አትበሉኝ አንዳንድ ቦታ ሬሲዝም ዲስኮርስ ነው ይላል ያ ዲስኮርስ በቃ ሬሲዝም እንዲኖር በየቦታው አርጎታል ቢኮዝ በየጊዜው ስለምንሰማው ስለተቀረጸ ፕራክቲክም እናረጋዋል ይሄ ደግሞ የሀገር ውስጥ አሁንም ይሆነ ነው በፊትም የሆነ ነው ባርነት ለምሳሌ የተወሰነ ፊኖታይፕ ነው የተወሰነ ፊኖታይፕ እንደሱ ነው ማስበው ነው ካሻኩ ሌላውም እንዲያስባል ማለት ነው ጥቁርና ቀይ ማለት ብቻ ሳይሆን የተወሰነ ህብረተሰብ ብቻ ባሪያ ነው ብሎ ተገዝቷል አሁንም ባሪያ ነው ብሎ እሱ የሚታገለን እኔም ልታገለለት ቆም ያለው ገባ እንደዚህ አይነት ነገሮች ዲስኮርሱ ራሱ ያመጣቸው ነገሮች አሉ እና እንደኚህንም ነገሮች መጠንቀቅ አለብን ነው እና በጣም በጣም አስፈላጊ አስተሳሰብ ይመስለኛል because ዮናስ አሁን ቀድም ስታስረዳ እስማማለሁ በሚተለው ነገር ግን ደግሞ አሁን ለምሳሌ ቀይና ጥቁር የሚለው አስተሳሰብ ምንድነው ብለህ የነገርከኝ እስቲ እንደገና ትንሽ አብራራልኝ ቀዮች ጌቶች ሁሉ ቀዮች ናቸው ባሮች ሁሉ ጥቁር ናቸው ልክ የዛ ነጭ የአሜሪካ ማስተር አለ አፍሪካን ጥቁር አለ ጥቁር ናቹራል ስሌቭ ናቸው ስለዚህ ጥቁር ሰዎች በተፈጠሩ
ባሪያናቸው ቀላሉ የኢትዮጵያ ህንዳሙ ጌታናቸው የሚል ጽሑፎች ታያል። እሱን መጠየቅ አለብን። ወደ ታሪኩ ስንገባ ራሱ ባሪያ የምንለው ተርም ሂስቶሪካል ቢጣ አሁን በጂኖሎጂ ቀድም ባልኩ በሎንግ ድሪ ሲታይ ባሪያ የሚለው የኮሚኒቲ ስም ነበር መጀመሪያ። ኢቭን ስሌቭ ማለትም አይደለም። ከሱ ጀምረን አሁን ኤልሴስ ካነሳቸው እስከ ቀኝ ግዛት እስከ ጣሊያን ዘመን ድረስ እንኳን ድህረ ጣሊያን ዘመን 1950ዎቹ 40ዎቹ ስንመጣ የባሪያ የሚለው ተርም ትርጉሙ ማጣት ነው። ለምሳሌ ከቀኝ ግዛት ጋር አሁን አዲስ ዘመን ላይ ከቀኝ ግዛት ጋር ከባርነት ነፃ ወጣን የሚለው ይው ይመጣል። ስለዚህ ሌሎች የአፍሪካ ሀገሮች ስቲል በቀኝ ግዛት ወይ በባርነት ውስጥ ናቸው። እሱ አሁንም ድረስ ይመጣል። እሱ እይታ እኛ ጥቁር አይደለንም የሚለው እይታ ካድዋ ጋር የተሳሰረ ሬስን በደም የሞርሰ ነገር አለው። በስሌቨሪ ኢንስቲትዩሽን ውስጥ ግን ፌኖታይፒክ ዲስክሪፕሽን ያን ያህል ተቋሙን ዲፋይን የሚያደርገው አይደለም። በጣም ቀይ ሰው ባሪያ ሊሆን ይችላል ሆኖ ያቃል፣ ጥቁር ሰው ጌታ ሆኖ ያቃል። ስለዚህ በቆዳ ቀለም ሳይሆን የቆመው ክርስቲያን የመሆንና ያለ መሆን ከሆነ ባሪያውን ከሚይዘው ኮሚኒቲ አዘር መሆን ካልቸራል እና መሸነፍ ጋር የሚያያዝ እንጂ ከቆዳ ቀለም ጋር የሚተሳሰር አይደለም የሚለው ነው። ግን ኤልሲ አሁን መጨረሻ ላይ ያለችው አነጥ አሁን ዳያስፖራ ኢትዮጵያ ለምሳሌ ወይንም እዚህም ያለን ሰዎች እኛ ጥቁር አይደለንም የሚለው እሳቤ እንዴት እንደመጣ መሰራት አለበት። ከስሌቨሪ ጋር ሊገናኝ ይችላል፣ ከቀኝ ግዛት ጋር ሊገናኝ ይችላል፣ ወይም እንዳልሽው ከዩኒቨርሳል ሬሲዝም ጋር የተሳሰረና ኢትዮጵያ ራሳቸውን ከዚህ እኛ ጥቁር አይደለንም የሚለውን የተላበሱ ይመስላል። እዛ ላይ ብዙ አይልም ሰው። ይሄ ደግሞ ኢትዮጵያ ላይ ብቻ የሚሰራ ነው። ቶን ኤልሳ ያለችው ነገር በጣም አስፈላጊነቱ ምንድን ነው? ኧረ ጥቁር ዓለም ላይ ነው ምንድነው? ጸረ ጥቁር በሆነ ዓለም ላይ ስንኖር ነጮች በነጭ የበላይነት ትርክት ዲስኩር የሰሩት ሀገር ዓለም ነው ዓለማችን እንዳለ የነሱ የበላይነትና ዶሚነንስ እጅግ በጣም የተንሰራፋበት ዓለም ውስጥ ነው ምንድነው። በዚህ የተነሳ ከ16ኛው መቶ ክፍለ ዘመን ጀምሮ ማለት ነው ከአትላንቲክ ስሌቨሪ ጋር ብቻ በተያያዘም አይደለም እሱም አንድ ትልቅ ቦታ አለው። ግን ከ16ኛው መቶ ክፍለ ዘመን ጀምሮ ማለት ነው ጥቁርነት ከናቹራል ስሌቨሪ ወይንም ከናቹራል ኢንፌሪዮሪቲ ወይንም የበታችነት ጋር በከፍተኛ ደረጃ ተቆራኝቶ በትርክት ደረጃ በከፍተኛ ደረጃ ነግሷል በዓለም ዙሪያ። ስለዚህ ኢትዮጵያውያን ብቻ አይደሉም ይሄንን የሚያምኑት። ማን ይፈልጋል ይሄንን? ኤግዛክትሊ አፍሪካን አሜሪካንስ አይደለም ሃየሎ ነው የሚባል ብለው ራስ ሃየል እንትን ቀላ ያሉት ለብቻ ክለብ ሁሉ እስከ መመስረት ሙላቶነን እስከ ማለት የተለያየ አይነት አስተሳሰብ ያመጣሉ። የት በባርነት የተገዙ ህዝቦች ሳይቀር ጥቁርነትን ከትንሽ ላይት ስኪንድ መሆን የተሻለ ሰውነት ጋር ያቆራኛሉ። ይሄ በዓለም ደረጃ የምናገኘው ሁኔታ ነው እና ይህ በዚህ የተነሳ ነው በዚህ ዘመናዊ ዓለም ባርነትና ጥቁርነትን የማቆራኛ ዝንባሌ ያለበት ምክንያት ይሄ ነው ማለት ነው። ስለዚህ ኢትዮጵያ ከዚህ ትርክት ውጪ ልትሆን አትችልም። ምንም እንኳ በታሪክ የኢትዮጵያ ውስጥ ይገኝ የነበረው የባርነት ሁናቴ ወይንም ስርዓት ዋና ፊኖታይፕ ላይ ወይንም መቅላትና መጥቆር ላይ ተመስርቶ የተሰራ ባይሆንም አሁን ያለው አስተሳሰብ ግን ከዚህ ጋር በጣም የተገናኘ ስለዚህ ያንን ሬኮግናይዝ ማድረግ በጣም አስፈላጊ ይመስለኛል። ዮናስ አዲስ ሐሳብ ይዘህልን መጣ ማለት ነው። ስለዚህ ከባርነት እንውጣና ብቻ ሄድ ነው ዋናው ግን ትልቅ አስተዋጽኦ ያደረገው ዩኒ ባርነትን በልዩ መንገድ በልዩ አይነት አመለካከት እንድንመለከት ከያቅጣጫው ማለት ስለዚህ ስም ጥሩ ነው። ካፕተጊዮርጊስ ምን ነበር ያሉት? ይቅርታ እሺ። እሱ ደግሞ ባሪያ ምናምን ምርኮኛ ምናምን ሲሉት አይ ሙርኮኛማ አሁን ማን እንደሆነ አየን ባሪያ ማን እንደሆነ አየን የሚል እንትን ነገር ተናግሯል ይባላል። እና ኢቭን ዜና መዋል ውስጥ የምናየው በጣም የንጉሱ በታች ትልቅ ሰው የነበረ ተሰቅሎ ራቁቱን ይሰቅሉታል ማለት የተሰለበ ሰው እናያለን። እንደዚ አይነት ትንንሽ ነጥቦች ናቸው ስለ ባርነት ከዜና መዋል ውስጥ የምናገኘው እሱ ሲሰበሰብ የሚሰጠን ትልቅ ሰው ይላል። እና ይሄ ኑዋንስድ የሆነ በጣም ኮምፕሌክስ የሆነ እና ቦታው ደግሞ አንድ ያልሆነ የተቋም አይነት ነው ለማለት ነው እንትን ያልኩ። ሌላው አንድ የመጨረሻ ነጥብ ጌታው ራሱ ጌታው እንግዲህ ነፃ ሰው ይባላል አይደል? ግን ጌቶች ራሱ በባሮች ላይ ምን ያህል ጥገኛ ንጉሱ ራሱ ንጉስ ለመሆን በጨዋዎቹ ላይ ዲፔንደንት ጥገኛ ነው። ስለዚህ ይህን የጥገኝነት ግንኙነትም ለማሳየት ነው የኃይል ግንኙነቱ በቤት ውስጥ ቅድም ያልኳቸው አሁን ወዳጅ ባለም ሲባል ከአንቺ ሌላ የለም ልኩራ በሁሉ እመቤቴ እስካሉ ምናምን እያለ የሚለው ያ ፐርፎርማቲክ ፖኤቲክ የሆነ ግን የባሪያውን መብት መንፈግ ብቻ ቫዮለንሱን ጭካኔውን አረመኔን የሚያሳይ ብቻ ሳይሆን አቤቴ ማለት መብት የሌለው መሆኑ ምሳ ጌታው ራሱ
بزي performance وست بيلتو مرقعتن ممن قدولو سبن نعلو صندو نيا ساينا يالا باريو يالا باريو ملو عيو عماني النت يسو جيت النت بادون بادون او مالت او ايه لمن يتاكمن هال يهيتوبيان يحايل تسسر ببيت وستن باكوابين ببيروم باقرا منغستوم درجة هلاتشنم ارسبرس تقنيا هون قدولو هونن ينورن اندونا لنتنتنو ميقابزن عالمال سلازي ديموكراتيزيشن سنناسب ناز اوج اوج جيتو چنديونو سايحون مالا دكا ما هونو اندقنا ليلا سرعاتن ديگنبو سايحون يهولتنو مpozيشن كويشن دنادرك يتجاقون هونم ساو جاقوان ينم ساو ناز اي مياوتا يهولتكا ديسكورسن ديماتا ليقا بزي چلال يمين امنكا فاقر منغستو عبيت عبيت بلوين انتو انتو بلوين بالا سلطانو چو انتو انتو بلوين يميلو سلزي ليوني چلال يميلا በዚህ አይነት ፖለቲካል ሶሲዮሎጂ ውስጥ የመጣ አስተሳሰብ እንደሆነ ባለ ስልጣን ለፐብሊክ ሰርቪስ መስጠት ወይንም ምንድነው ይባላል አገልግሎት መስጠት አይደለም ባለ ስልጣንነት ባለ ስልጣን ሆኖ አቤት አቤት በሉኝ አንቱ አንቱ በሉኝ እርሶ የሚሉት ነገር ሁሉ ትክክል ነው በሉኝ ባይ ፖለቲከኞች እስካሁን ድረስ እጅግ በጣም የተንሰራፉበት ዓለም ነው አገር ነው አክቹዋሊ እንደ ጌታ የሚያስቡ ዓለምም ነው ግን ዲስኩሩ ራሱ ማለት ነው ስልጣን መያዝ ማለት ብዙ መስራት ማለት አይደለም አክቹዋሊ ብዙ ዓለም ትንሽ መስራት መክራት አለቅነት እዚህ ሀገር ትንሽ መስራት ማለት ነው የተቆጡ ሌሎች ሰዎች ሲሰሩ ሁሉ ፐርፎርማቲክ ፖኤቲክ ፕሬዙንም ሙገሳውንም ሽልማቱንም በረከቱን ሁሉ ከዛ ማግኘት ማለት እንደኛ መሆን ማለት ነው እሺ ግን የፓወር ባጠቃላይ ፓወር የትም ቦታ እንደሱ ይመስለኛል ስለዚህ ይሄ ሀገር ብቻ የትም ቦታ እንደሱ ይመስልሻል እዚህ ሀገር ብቻ እንትን አይደለም የዚህ ሀገር ብቻ ላይሆን ይችላል ግን ባጠቃላይ ሌላም ቦታ እንደው ይሄን አይነት መንፈሹ አንድ አይነት ነው ምናልባት አንዱ ካንዱ ሊለይ ይችላል በተለያየ መንገዱ ግን ፓወር ነው እንደሱ ተጠያቂነት የሚለውን ሐሳብ እኮ የሚያመጡት እኮ ይሄ ስለሆነ ይመስለኛል አይደለም እንዴ በስልጣን ላይ ተቀመጠውም ሰው ተጠያቂ መሆን አለበት ለሚያረጋው ነገር የሚለው ሐሳብ እኮ ከዚህ ለመገላገል ነበር አይደል ትክክል ግን ይሰራሉ ይብዙ ቦታ ነው ሽማሉን በየአጋጣሚ ማለት የምፈልገው ከሁለተኛው ፍርአት የሚለው ጋር ከመምጣታችን በፊት ምንድነው ይሄ አሁን ስለባርነት ነው ብዬ ተነጋገር ነው ያጋ ክርስቶስ የሚባል እኛ ጋር ማቴዎስ አልቫዶር የሚባል ኢትዮጵያ ነገሮች የሚያጠና ግን የሚያጠናው ምንድነው ፕሪሞደርን ግዜ ነው አርካይቭ ጣሊያን አርካይቭ ውስጥ ገብቶ ነው የሚያጠናው 15ኛው ሴንቸሪ ምናምን ያጋ ክርስቶስ በሚለው የኢትዮጵያ እንትነኝ ብሎ ነው ወደ ጣሊያን ሄደው ለሰው የሆነ ነገሩ ምንም አልነበረም አፓረንት ፕሪንስ ነኝ ወይ ንዑል ነኝ ብሎ ነው ወደ ጣሊያን ሄደውና ጣሊያኖች በደንብ ተቀበሉት ይላል ይሄ ምንድነው አርጊመንቱ ምንድነው ሬስ የሚለው ወይም ይሄ ቀለም የሚለው አልነበረም በዛ ጊዜና ኤምብሬስ ያድ በደንብ ነው የተቀበሉት ሲቀበሉት ወነትም ሉል መስሏቸው ወነትም ደግሞ ከአፍሪካ ጋር ግንኙነት ሲለፈለጉ ተቀበሉትና ሬስ የሚለው ካተጎሪ ወይም ያረኝነት የሚለው ነገር በኋላ የመጣ ነገር ነው ለማለት ነው እሱን የሚለው ግን ምንድነው እሱ የሚናገረው ልክ አትላንቲክ ስሌቨሪ ሲጀምር ዲስኮርሱ ይቀየርና ያጋ ክርስቶስ ራሱ ታሪክ አለው ሰውየው አንድ መነኩሴ ወዶ መነኩሴ አርግዣ ምናምን አተጣጣል ያ ሁሉ ስካንደል አንድ አፍሪካዊ ጥቁር የሚያረጋው savagery ወይም የጨካኝነት ነገር ምናምን ብሎ አያ ዲስኮርስ ይቀየራውን ሲሜ ከተናገረ በዛ መልኩ ይቀየርና የረኝነት እንትኑ ይመጣል ስለዚህ ምንም ብንሻሸው ያ ነገር ይመጣል ነው የሽሜና ምንም ማርቅም ብቻ እኔ ባርነቱ ሌላ ግዥም ይበቃል ለዛሬ ሁለተኛው እንትን አንተ የመጣህበት 19ኛው ክፍለ ዘመን የኢትዮጵያ ዘመናዊ ስርዓተ መንግስት ወይም ሀገራዊ መንግስት ግንባታ የሚመሰረትበት ግዜ ነው ትልና ስርዓት የሚለው ሐሳብ ያን ይመጣልና ስርዓት ፍካሬ ኢየሱስ እንዴት ነው የሚገናኙት ከቴድሮስ ማዓል ተጀምራለ ሽራአትን ከቴድሮስ ማዓል ጋር ታገናዥብና ሽራአትና ለማት ደሞ እንዴት ተገናኝ ሽራአትና ለማት አንድ የተመሳሰሉ ነገሮች ናቸው ትላለ ኢቭን በቴድሮስ ማዓል ውስጥ ይታይ ነበር ሚሊዮን ፍካሬ ኢየሱስ ከቴድሮስ ጋር ያያየህ ነው መጨመራ ሲተነበይ በጃነት ንጉስ ይመጣል ምናም ሲባል እሺ ሽዋን እንበላት ብዙ ሰው የጠየቀው ያንቀን እንዴት ነው ከፍካሬ ኢየሱስ ጋር ታገናኙ ያሁን መንግስት እንትን እንዴት ነው የምታገናኘው ሚሊዮን እና ከዚህ ጋር ያያይዘህ ደግሞ ካሳ እንዴት ቴዎድሮስ ሆነ ብለህ ምጣቀው ጥያቄ አለና እሱንም አያይዘህ በጣም ኢንትረስቲንግ ዲስከሽን ነው አንድ መስመር ከዛ በፊት ባርነት ላይ ህይወትም ሻው ፖለቲካል ሳይንስ ግን ቆንጆ ባርቾ መተለው ነገር አለ
ማርቹ ላይ ማርያም ነው የሚሰራው ሰው ሁሌ ኢትዮጵያ ውስጥ በሰንበት ትምርት ቤት በቃ ቀዩአት ልጅ ተመር ለክ ፊልሙ ላይ አሁን አበሻ ፊልም ላይ ቀዩአ ሁሌ ዋናዋ አክትረስ ነው የምትሆነውና የቤት ሰራተኛ ወይንም አገልጋይ ምናምን የሚሆነው እንደኔ ተቆር ያለ ሰው ነው ሰዎች ናቸው እሱ በጣም አሁን ቀድም ካየ ነው የኢትዮጵያውያን ሪፍሌክት ሊያደርጉበት የሚግብዣ የሚሰጠን ምንድን ነው እያለን ያለ ነው ጥቁር ፊልም ዋና መሪ ተዋናይ እንዴት መስራት ያን መገልበጥ ሌሎች አፍሪካ ሀገሮች ላይ ማርያምን ራሱ ዳርክ ስኪን አድርገው ክርስማሱን ላይ ያከብራሉ እና ያን አይነት ውይይት እና በተለይ በአርቱ ዓለም ውስጥ ሪፍሌክሽን ኢማጂኔሽን የምናገኝበት ድህነት የምናገኝበት አውድ ከሆነ አርት ጥበብ እዛ ውስጥ ይሄ ነገር መነሳት አለበት የህይወት ምሻውን አክኖሌጅ ላላሉ ባርቸው ወደ ቤተ ክርስቲያናት ስትሄድ እኮ ቤተ ክርስቲያናት ከውጭ ከከተማ ውጭ ድሮ ሚውራል ምን የመሳሰሉ ማርያሞች የተሳሉበት ጥቁር አሁን እኮ በነጭ ቻይና በሰራው ነጭ ብሎንድ ጉአይድ ማርያሞች ተተክቷል። ሹራሹ ትልቅ ችግር ነው እንግዲህ ሬሽን የምናይበት ወይም ባርነትን የምናይበት መንገድ ራሻችን ላይ ያመጣ ነው። ሌላ ቀን maybe ስናመለከት አይ በጣም ብዙ ሾዎች ነበሩ ግን ሌላ ቀን ልንመጣበት እንችላለን። አድማጮቻችን ውይይቱ በዚህ አበቃም ለዛሬ ተሰጋጀው እዚህ ላይ ደመደማል። ሳምንት ሁለተኛውን ክፍል ዘንላችሁን ቀርባለን። ሸገር ካፌ ሸገር ካፌ ሸገር ካፌ